ሰላም ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ሰላም ለእናንተ ይሁን። መልካም እንግዲህ ዛሬም እንደተለመደው አጠር ባለ ቪዲዮ ለእናንተ ይጠቅማል ያልኩትን አጭር ስልጠና ይዤላችሁ መጥቻለሁኝ። በዛሬው ይዤላችሁ የመጣሁት ሚን እና ስታንዳርድ ዲቪዬሽን እንዴት ነው ስታታ ላይ ካልኩሌት የምናደርገው፣ ሪዛልታቸውንስ እንዴት ነው መስራት ወይም ኢንተርፕሬት ማድረግ የምንችለው የሚለውን ላሳያችሁ መጥቻለሁ ማለት ነው። ስለዚህ በዛሬው ቪዲዮ ኤስፒኤስኤስ ውስጥ እንዴት ነው ሚን እና ስታንዳርድ ዲቪዬሽን በተለይ ለሊከርት ስኬል ዳታዎች ማለት ከአንድ እስከ አምስት ለዛሬው ያስኩት ከአንድ እስከ አምስት ደረጃ መልስ ስላላቸው ሊከርት ስኬል ዳታዎች ሚን እንዴት ካልኩሌት እናደርጋለን፣ ስታንዳርድ ዲቪዬሽን እንዴት ካልኩሌት እናደርጋለን የሚለውን አሳያችኋለሁ። እንደዚሁም ደግሞ ካልኩሌት ማድረግ እንዴት ነው ሪዛልታቸውን ኤክስፕሌን የምናደርገው፣ ሩል ኦፍ ተምብ ምን ይመስላል፣ ሚን ቫሊዩስ ሚናቸው ከአንድ እስከ አምስት ባለው ሬንጅ ይሰጠናል። ከስንት እስከ ስንት ያለውን በየትኛው ሪስፖንስ ኦፕሽን ወይም ሬንጅ ውስጥ እንመድበዋለን። እንደዚሁም ደግሞ አክሴፕቴብል ቫሊዩ ፎር ስታንዳርድ ዲቪዬሽን እንዴት ነው ማወቅ የምንችለው ወይም ስንት ሲሆን ነው አክሴፕት ማድረግ ያለብን ስታንዳርድ ዲቪዬሽናችንን የሚለውን አሳያችኋለሁኝ ማለት ነው። ቻናሉን ላይክ፣ ሼር እና ሰብስክራይብ ያደረጋችሁ ከኔ ጋር እንድትቆዩ ጋብዛችኋለሁኝ። መጀመሪያ ማሳያችሁ እንዴት ካልኩሌት አደርጋለሁ የሚለውን ኤስፒኤስኤስን ከፍቼ መጀመሪያ አሳያችኋለሁኝ ማለት ነው። እንደዚሁም ተጨማሪ እንዳሳያችሁ የምትፈልጓቸው ነገሮች ሲኖሩ ይህን አድራሻ መጠቀም ትችላላችሁ ማለት ነው። በዚህ ኢሜይል ወይም በዚህ ስልክ ኮሚኒኬት ልታደርጉኝ ትችላላችሁ ማለት ነው። መልካም እንግዲህ እስኪ ወደ ዛሬው ልግባና ሚን እና ስታንዳርድ ዲቪዬሽን ለሊከርት ስኬል ዳታዎች እንዴት ነው ካልኩሌት የምናደርገው ኤስፒኤስኤስን በመጠቀም የሚለውን አሳያችኋለሁኝ። እንግዲህ እዚህ ጋር እንደምታዩት ሊከርት ስኬል ዳታዎችን ሪከርድ አድርጌያቸዋለሁኝ። ፒ1 ፒ2 ፒ3 ፒ4 ፒ5 አለኝ። አይኤንኤፍ1 እስከ አይኤንኤፍ4 ድረስ አለኝ። እነዚህ በሙሉ በሊከርት ስኬል ሪከርድ የተደረጉ ናቸው። ቫሊዩ እዚህ ጋር እንደምታዩት ስትሮንግሊ ዲስአግሪ ኒውትራል አግሪ እና ስትሮንግሊ አግሪ በሚል ሊከርት ስኬል ዳታዎች ሪከርድ ተደርገዋል ማለት ነው። ለእነዚህ እንዴት ነው ሚን ካልኩሌት የሚያደርገው የሚለውን አሳያቸዋለሁ። በመጀመሪያ አናላይዝ የሚለው ላይ ሄዳለሁኝ። ከዛ በኋላ ዲስክሪፕቲቭ ስታቲክስ የሚለውን መርጣለሁ። ከዛ በኋላ ፍሪኩዌንሲስ የሚለውን መርጥና ካልኩሌት ላደርግ የፈለግኳቸውን በሙሉ አስገባለሁ ማለት ነው። ለምሳሌ ፒ1 እስከ ፒ4 ድረስ ያሉትን መስራት ብፈልግ የሁሉንም በአንድ የፕራይስ ፋክተርስ ናቸው ብለን ብናስብ እነዚህ ማለት ነው። ወደ መስሪያ ቦታ ካስገባው በኋላ ምን አደርጋለሁ? ስታቲክስ የሚለውን መርጣለሁ። ስታቲክስ የሚለው መርጬ ብዙ አማራጮችን ይሰጠኛል። እዚህ ጋር እንደምታዩት ሚን የሚለውን መርጣለሁ። ከዛ በኋላ ስታንዳርድ ዲቪዬሽን የሚለውን መርጣለሁ። ቫሪያንስ ከፈለኩ፣ ሬንጅ ከፈለኩ፣ ማክሲመም ሚኒመም ከፈለኩ መምረጥ እችላለሁ ማለት ነው። ነገር ግን ለዛሬ ላሳያችሁ የፈለኩት ሚን እና ስታንዳርድ ዲቪዬሽንን ስለሆነ ሚን እና ስታንዳርድ ዲቪዬሽን የሚሉትን ምን አደርጋለሁ? ክሊክ አደርጋቸውና መርጣቸዋለሁ። ከዛ በኋላ ኮንቲኒው እለዋለሁ። ከዛ ምን አደርጋለሁ? ኦኬ እለዋለሁ። እንግዲህ እንደምታዩት ኦኬ ስለው እዚህ ጋር ሪዛልቱን ይሰጠኝ። የሚን ሪዛልቶቹን እዚህ ጋር አስቀምጦልኛል። እዚህ ጋር እንደምታዩት የመጀመሪያው ፒ1 ሚን 3.26 ሰጥቶኛል። ፒ2 3.69 ሰጥቶኛል። ፒ3 2.99 ሰጥቶኛል። እስከ ፒ4 ድረስ ያለውን እስከ ፒ5 ድረስ ያለውን የሁሉንም ሰጥቶኛል። እንደዚሁም ደግሞ ስታንዳርድ ዲቪዬሽኑንም እዚህ ጋር እንደምታዩት አስቀምጦልኛል ማለት ነው። ስታንዳርድ ዲቪዬሽን የመጀመሪያው ፒ1 ስታንዳርድ ዲቪዬሽኑ 0.817 ሰጥቶኛል። 0.99 ሰጥቶኛል። 0.902 ሰጥቶኛል። 0.859 ሰጥቶኛል። እንደዚሁም ደግሞ 0.843 ሰጥቶኛል። ሚኖቹንም በዚህ መልኩ አስቀምጦልኛል ማለት ነው። ለሁሉም አይተሞች ሚን ሬንጃቸውን አስቀምጦልኛል። ስለዚህ ይሄ ሚን ከሰጠኝ በኋላ ባይ ዘ ዌይ ዲስክሪፕቲቭ ፍሪኩዌንሲ ስለሰራውኝ አት ዘ ሴም ታይም ፍሪኩዌንሲያቸውን ሰጥቶኛል። ለምሳሌ እዚህ ጋር እንደምታዩት ለፒ1 ዲስአግሪ ያሉት ስንት ናቸው፣ ኒውትራል ያሉት ስንት ናቸው፣ አግሪ ያሉት ስንት ናቸው፣ ቶታል ሳምፕል ሳይዝ ስንት ነው የሚለውን በሙሉ አስቀምጦልኛል። ነገር ግን አሁን ላይ ታርጌት የምንድን ነው? ሚን እና ስታንዳርድ ዲቪዬሽኖቹን እንዴት እንደምታወጡ ነው። በዚህ መልኩ ለሊከርት ስኬል ዳታችሁ ሚን እና ስታንዳርድ ዲቪዬሽን ከሰራችሁ በኋላ እንዴት ኢንተርፕሬት እናደርጋለን የሚለው ነው ሌላው ጥያቄ የሚሆነው። ሪዛልቶቹን እንዴት ነው ኢንተርፕሬት የምናደርጋቸው የሚለውን አሳያችኋለሁ ማለት ነው። በዚህ መልኩ ካልኩሌት ካደረጋችሁ በኋላ መልካም። በዛ መልኩ ሪዛልቱ ከመጣልን በኋላ ሪዛልቱን ኢንተርፕሬት እንዴት እናደርጋለን የሚለው መጀመሪያ ለሚን በተለይ 5 ስኬል ለሆኑ ሊከርት ስኬል ዳታዎች ሩል ኦፍ ተምፕ አለን ወይም ደግሞ ሚን ክራይቴሪያ የምንለዋለን። ምንጊዜ ሚናችን ሊሆን የሚችለው
ከአንድ ስለምንጀምር ከ1 እስከ 5 ድረስ ነው የሚሆነው። ምክንያቱም ስትሮንግሊ ዲስአግሪ አንድ ብለን የተነሳ ነው። ስለዚህ ሚኒመም ሚናችን ሊሆን የሚችለው ወይም ደግሞ ሁሉም ሳምፕሎቻችን ስትሮንግሊ ዲስአግሪ ቢመልሱ ሚኒመሙ ሚናችን ሊሆን የሚችለው ስንት ነው ማለት ነው? 1 ነው የሚሆነው፣ 1 ብለን ስለጀመር ነው። እንደዚህም ደግሞ ሁሉም ስትሮንግሊ አግሪ ቢመልሱ ማክሲመም ሚናችን ሊሆን የሚችለው ስንት ነው ማለት ነው? 5 ነው። ስለዚህ ሚን ሬንጃችን የሚሆነው ከ1 እስከ 5 ነው። ነገር ግን የትኛው ሚን ቫሊው ስትሮንግሊ ዲስአግሪ ላይ ላድርገው? የትኛው ሚን ቫሊው ዲስአግሪ ይሁን? የትኛውስ ኒውትራል ነው? የትኛው አግሪ ነው? የትኛው ስትሮንግሊ አግሪ ነው የሚለውን ለማወቅ ሚን ሬንጅ ክራይቴሪያ እንጠቀማለን። እዚህ ጋር እንደምታዩት ካልኩሌት ስናደርግ ሚናችን ከ1 እስከ 1.8 የሚመጣ ከሆነ ከ1 እስከ 1.8 የሚመጣ ከሆነ ሚኑ ስትሮንግሊ ዲስአግሪ ብለን እንይዘዋለን። እንግዲህ ሚን ማለት አቨሬጅ ሪስፖንሱ ነው። ስለዚህ ሚን ቫሊዩዋችን ከ1 እስከ 1.8 ከሆነ ስትሮንግሊ ዲስአግሪ ነው ማለት ነው። ሚን ቫሊዩዋችን ከ1.8 እስከ 2.60 ከሆነ ዲስአግሪ ነው። ከ2.6 እስከ 3.4 ከሆነ ኒውትራል ብለን እንይዘዋለን። ከ3.4 እስከ 4.2 ሲሆን አግሪ ነው። እንደዚህም ደግሞ ሚን ሬንጃችን ወይም ሚን ቫሊዩዋችን ከ4.2 እስከ 5.0 ድረስ ከሆነ ምን እንለዋለን ማለት ነው? ስትሮንግሊ አግሪ ብለን እንይዘዋለን ማለት ነው። ስለዚህ ይህን ሚን ክራይቴሪያ ለ5 ስኬል ወይም በ5 ደረጃ ለለካናቸው ሊከርት ስኬል ዳታዎች እንጠቀመዋለን ማለት ነው። መልካም። ሌላው ስታንዳርድ ዲቪዬሽን ነው። ስታንዳርድ ዲቪዬሽን መጀመሪያ ምን ማለት ነው እናየው። ስታንዳርድ ዲቪዬሽን ማለት ምን ማለት ነው? ስታንዳርድ ዲቪዬሽን ማለት ባጭሩ ለጀማሪዎች በደንብ እንዲገባችሁ ያ ዳታ ወይም ያ አይተም ከሚኑ በምን ያክል ርቀት ላይ ነው የሚገኘው። አንዳንድ ጊዜ አውትላየርሶች ይኖራሉ። ሚኑ በጣም ዝቅተኛ ይሆንና አንድ ስፔሲፊክ አይተም ቫሊዩ በጣም ከሚኑ የራቀ ወይም በጣም ያነሰ ሊሆን ይችላል። ስለዚህ ምን ያክል ነው ከሚኑ የራቀው ወይም የተፋለሰው የሚለውን ቼክ የምናደርግበት ነው ስታንዳርድ ዲቪዬሽን ማለት። ላርጅ ስታንዳርድ ዲቪዬሽን ምንጊዜም የሚያሳየው ምንድን ነው? ከሚኑ በጣም በከፍተኛ ርቀት ላይ እንደሚገኝ ነው የሚያሳየው። ኔጌቲቭም ሊሆን ይችላል፣ ፖዘቲቭም ሊሆን ይችላል። ፖዘቲቭ ሆኖ በጣም ላርጅ ከሆነ ከሚኑ በላይ እጅግ በጣም ብዙ ርቀት ከፍ ብሏል ማለት ነው ያ አይተም። ኔጌቲቭ ከሆነ ደግሞ ኔጌቲቭ ሆኖ በጣም ከፍተኛ ቁጥር ከያዘ ከሚኑ በታች በጣም ወደ ታች በጣም ወርዷል ማለት። ለምሳሌ ሚኑ 10 ቢሆን 1 ሊሆን ይችላል። ያ ማለት ከሚኑ በታች በጣም ወርዷል ማለት ነው። ስለዚህ ምንጊዜም ላርጅ ስታንዳርድ ዲቪዬሽን በኔጌቲቭም ይሁን በፖዘቲቭም ይሁን ትልቅ ቁጥር የያዘ ስታንዳርድ ዲቪዬሽን አይመከርም። ምክንያቱም ከሚኑ በጣም ከፍተኛ ርቀት እንዳለው ያሳያል ማለት ነው። ኤኒሃው አክሴፕቴብል የምንለው ስታንዳርድ ዲቪዬሽን ቫልዩ ስንት ነው የሚለው ወደ 0 የተጠጋ ሲሆን በጣም ሪኮመንደብል ነው። ወደ 0 የተጠጋ ስታንዳርድ ዲቪዬሽን ይመከራል። ክሎዝ ቱ 0 ከሆነ ኢት ኢንዲኬት ዛት ዘ ዳታ አር ቬሪ ክሎዝ ቱ ዘ ሚን ማለት የዛ አይተም ዳታው ወደ ሚኑ በጣም የተጠጋ ነው ማለት ነው። ነገር ግን ያም ሆኖ ከፕላስ ኦር ማይነስ 2 በታች መሆን አለ። ስታንዳርድ ዲቪዬሽናችን ከዋን በታች ቢሆን በጣም ጥሩ ነው። በጣም ጥሩ የሚባለው ስታንዳርድ ዲቪዬሽን ከዋን በታች ነው። ነገር ግን ቢበዛ ከፍ ቢል ፕላስ ኦር ማይነስ 2 ነው መሆን ያለ። ኔጌቲቭ ወይም ፖዘቲቭ 2 ከዛ በታች ያለ ስታንዳርድ ዲቪዬሽን አክሴፕቴብል ነው፣ ወደ ሚኑ በጣም የተጠጋ ነው ማለት ነው። የጨመረ በሄደ ቁጥር ግን ምን ያሳያል ማለት ነው? የዛ ዳታ ቫሊዩ ከሚኑ በጣም እየራቀ የሄደ መሆኑን ያሳያል ማለት ነው። ስለዚህ ቻናሉን ላይክ፣ ሼር እና ሰብስክራይብ ያደረጋችሁ ከኔ ጋር ቆዩ። በቀጣይ ኳሊቴቲቭ እና ኳንቲቲቭ አፕሮቾችን መቼ ለምን እና እንዴት እንጠቀማቸዋለን፣ የእያንዳንዳቸው አድቫንቴጅ እና ዲስአድቫንቴጅስ ምንድነው የሚለውን ይዤላችሁ መልሳለሁ። መልካም ጊዜ ይሁንላችሁ።